አብረን ከእናንተ ጋር ያሳለፍን ስለሆነ ደስ ብሎናል እንግዲህ ይዘን መተና ቲክቶክ ላይ እንግዲህ በስፋት እና ቃልን የሰዎችን ድምጽ በማስመሰል ብዙዎችን ፕራንክ ታረጋል ያስመስላል ሳሙኤል ተስፋዬ እንኳን ደህና መጣህ እኛ እንግዲህ ሰሞኑን የተለያዩ ሰዎችን ድምጽ ስታስመስል ነው ያየነህና ሙያ ምንድነው ምን ላይ ነው ያለው ሙያ ያው እንዴ ሶሻል ሚዲያ ላይ ምናምን ነው መንቀሳቀሰው ያው ጉን ነው ደግሞ የግል ስራ ምናምን ሰራለሁ ጥበቡ ላይ ያለህ ነው የሚመስለው በስፋት አዎ እንደዛ ሞክራለሁ አዎ ሙቪዎች ላይ ምናምን ሞክራለሁ እንደዛ ሰራለሁ ካለዛማ እንዴት ይመጣል አዎ ከባድ የሚያስመስላቸው ሰዎች ራስ እኮ ለማግኘት እዛው ውስጥ መሆን አለበት በአጋጣሚ ግን አግኝታቸው አታውቅም የምታስመስላቸው ሰዎች ምን ይሉሃል በብዛት አግኝቻቸው አላውቅም አንድ ያገኘሁት ግርማን ብቻ ነው ግርማን አግኝቼ ያው ስቆ ምናምን ተዝናንቶ አራፈው ፎፎ አለኝ ሰዎችን ማስመሰል ተስጦ እንዳለ እንዴት አቆ እንዳጋጣሚ በግርማ ነው ድምጽ መጀመሪያ ድምጽ የመጣልኝ የግርማ ታደሰ ኤፍቢአይ ፊልምን በጣም ደጋግሜ ያያዩት እና የቤት ልጅ ፊልም የሚለውን ደጋግሜ ያያዩት የሱን ዲያሎግ አብሬውል ነበር ምናምን እና ከዛ ድምጹን መሞከር ጀመረ ከዛ ለጓደኞቼ ምናምን ስል ምናምን እንዴ አመጣው ነው ቁጭ ምናምን ሲሉኝ ኦኬ ምናምን ይችላል ማለት ነው ምናምን ቢይ አልኩኝ ከዛ እሱን ማገኘውትና ስልለት የሱ ምላሽ ምናምን ደስ ይል ነበርና በርታ ገፋበታል አውና ባላ በርታ አለ እስቲ የግርማ ታደሰን በደንብ ባስመስልና የሌሎቹንም ትነግራናል እሺ አው አርቲስቶቹ እንደዚህ ቢሆኑስ ምናምን ብዬ ነው አንዳንድ የሚሰራው ግን የግርማ ታደሰን ግን በጣም የምወደው የቤት ልጅ ላይ የሆነ ሲን አለና እሱን ሲል በለላችሁ የሆነ ስቱዲዮ ውስጥ ያለ ሲን አለ እሺ ያው ሰው ከተንደ በጽፎላ ያው ወጣን ተፋሉ ሰርጣ ፋክቶ ላሉኛል የሽሽ ራሶ እኔ አንተ የዛዛብ ሰማ አይደጨ ፍዳን ተብስኩ ያሉሽ ካሜራ ማሩ እኔ ዛፍ ካሜራ ማሩ ራስ ያለ ከፈይቻለሁ አላው ዘዋብ ይባል ለምን ለምን የሽመልስ በቀላንም ስታስመስል አይታናለና እስኪ እሱንም እንስማ እሺ ሽሚን ደሞ በቃ አረዳት እናርገውና Mexico era west passa yemulla andesaw gaba gaba belu hisab wata wata neger endai meta ahun waraja le shofer aqumlet qoyelu red kale mecherashaw new dub bedub ibalo ፍልፍሉን አስመስል ኦኬ ፍልፍሉ ዘና አንባቢ ነው ዘና አንብፍልፍሉ ያም በጥሩ ለምን አዴ ፓፓፓ ወጥሽ ያለች ዘና ባቀርበዳችሁ ፍልፍሉ ደግ ከረፋዱ 4 ሰዓት ሆኗል በተዳት ደውለት አጥ ያስካዱ አረ ፓፓፓ ወጥ የለወሬ ማይበች ይገርማችኋል ኢትዮጵያ ዝም ፓፓፓ ወጥ አጥ ያስካዱ ቤት ገብቶ ያዘረፈው ሌባ ተያዘ ለማመዳቸው አላቅም ስኩቴ ድምጾቹ አይ አይደለም እንደዚህ አንዳንድ አሁን ዝም ብሎ ይሰጥ ይመጣል ሳላስበው የሆነ ነገር ይያወራ ምናምን ይመጣል እንዳስፋው ግን ሌላ ድምጽ አስፈቅዶ ከዛውን አሁን እንደዚህ ድምጹ እንዴ ምናምን ይመጣል ምናምን ሲም 4 5 ምናምን ይያለ ድምጽ ሲመጣብኝ አንዳንዶቹ መሞከር ስሞክረው ይመጣል እንዳስፋው በጣም ያስቸገረ ድምጻል አው ሞክራ የማ የጠቅላይ ሚኒስትር አብይ አመት እንዴ ሞክራ አልቻልከው የሞከርኩት ነው አሁን ስለጠየቁኝ ነው አንድ ስላቅ ቪዲዮ የሳቸውን ስራ ግን የሳቸውን የሞከርኩት ነው የተለማመድከው አይ የተለማመድ በቅርቡን ተጠብቀ በጣም ጥሩ እሺ ለይ ስለዚህ ወደ ስልኩን ሂድ ጸጊ በላታ ጸጊ ፍልፍሉ ነኝ ጸጊ ቀዳሜ ልክረኝ አይደል ደህና ነሽ ምናምን ስልክሽ ስልክ ቀይር ያለው ካነሳችሁ አስደንግጣችሁ Hello. Hello. Hello, Zaki. Amen. Hattete, salam do. Salami. Fulfulu de kala wokum do. Huh? Mana? Zaki, fulfulu de nge. Fulfulu adellem, be fulfulu dim be. Hatte, bendo sirke talawotobish do. Eh? Sirke talawotobish do. እንዴ ስልከና ቆላ አቆ ቀይሬ እኮ ነው ጸቂዬ
አጥቲ ባሌላ ስልክ እኮ ደውዬልሽ ነው ቀዳሜ ከሆ እየሰሞን እየተደዋወልን አደበረ መቼ የሆነ ጊዜ በቅርቡ እመጣለሁ አላልኩሽም? አዎ እመጣለሁ ብለኸኝ ከዛ በኋላ ቀጣኸኝ። አጣ አውቄ ነው አጣ አትጋብዥኝም። ወይ ለመጀመሪያ ሳያዩ ያበዱ በጽዋት ናቸው። መጀመሪያ ተጣልተናል ለኔ እናንተ በብ ለብድ ተጣልተናል ለዴ ለብድ ላይ ተጣላ ነው። ምን አጠፋው ጠግዬ? ምን አጠፋው ወይ ጉዴ ጠግዬ ይቅርታ አልኩሽ አይደል ለዴ የምር የምር አክሮፈሽ ነው። አረ ጸግዬ በባባ ቦት አረ በናትሽ ጸግዬ አንተ ፍልፍሉ አይደለህም? ለምንድነህ እንዲ ለምን አረ ጸግዬ ዲሬ ራስ ይሆነኝ አይደለም ለምንኩ። እሺ ምን ላድርግ ደታብኝ? በቃ በስልክ ደውል። እሺ በታጀው ስልክ ደውልልሻለሁ። እሺ ጸግዬ ደውልልኝ በስልክ ደውልልኝ። እሺ ጸግዬ አሁን ደውልልኝ በስልክ። እሺ ባባ ባውት ግን ስልኬ ቻርጅ ዘግቷል እና ይሄ ማ ስልክ ነው ይሄ? አሁን ደውል የወድቤ የወድቤ ጎተራ እኮ ነው ያለሁት፣ ጎተራ ላይ ያለሁት ለዛ ነው። ዋው ይወልደ ተሰማ ነው። አቤል እሺ ልደውልልክ። እሺ ልደውልልክ አሁን ልደውልልክ በስልክ። እሺ ጸግዬ። እሺ ስለዚህ አሁን ደግሞ ጌታ አሁን የ2030 አዛጋጅ ጋር እንደውልና በፍልፍሉ ድምጽ ይደውል። እሺ ወጣቶች አው ወጣትም እንደምሆነ እናንተ ፕሮግራም ላይ ብትሳተፍ ለውጣ መጣሉ አሪያም ሆናል። ሄሎ ጌቲኪ። አቤት አቴ ሰላም ነው? አ ሰላም ነው ጌቲኪ። አወከኝ ማን ፍልፍሉ ደግ አጣቆም ቤትስ አ ሰባ ወከሮ ቀይረረው ጌቲኪ። በጣም ነው የወደድኩት ፕሮግራም እህል በፓፓ ቦት ይወለ ሰባ ጌቲኪ። እኔ ይኸውልህ አሁን የደወልኩት ስልክህን ይኸውልህ ከቢሮ ተቀብዬ ለመቅረብ ነው። ወጣት ነው የምታቀርቡት? እና እኔ ወጣት አይደለሁም በፓፓ ቦት ጌችግ። መች ነው የምታቀርበኝ? በአሁኑ ምን ችግር የለም ና። የምርህን ነው ጌችግ? ምን ችግር አለ? እንደውም እኔ የሆነ ሚዲያ ላይ መናገር የምፈልገው ነገር አለ፣ ታግዘኛለህ? አይ ብሶት ነው ብሶት ነው እኮ። ብሶቱ ምንድን ነው? እንደ ምንድነው ብላ አስጨነቀ። አረ ጌች ደግሞ አረ በፓፓ ቦት የምን ብቃት ነው ራሱ እንደዚህ ፍልፍሉ ነው ያመጣ። አይ ሼካ ካላበከ ከጎዴ ትላለህ ግርማ ታደሳለ አውራው እንዴት ሰላም ነው? አወከኝ ግርማ ታደሰ እባላለሁ። ያው ግርማ ታደሰ ግርማ ታደሰ አረለው እኔ ተዋናይ ተዋናይ ግርማ ታደሰ ካወከኝ ጌችዬ አወከኝ። ኤፍቢአይ ላይ የቤት ልጅ ካየኸው? አዎ ኤፍቢአይ ላይ ታዋል ጌችዬ። አይቻለሁ እና ታዲያ ግርማ እዛልፍ የምትለውን አንተ ወይ አረለው ይኸውልህ ኤፍቢአይ ላይ ካለ ጁቬ የሚባለውን ካራክተር ካወከው እኔ ግርማ ታደሰ እባላለሁ። ጁቬ? አዎ አወከኝ። ምንድን ነው የሚሰራው ዛሬ? እሺ ጥርሴ ወላቀለው አሁን አስተከልኩት። እንዲህ ካላልኩ አይገባችሁ በዚህ እዴ አረጌች እዴ አረጌች
አወቀኝ ያውኩ ግን አላውቀው እንደዚህ የታው ነው ማደንቆ ማርያም ሰላም ነው እንዴት ነው አረ ነው በዲ ቀደም ፈልፎሎ ነበር ታውራ የነበረው አሁን ደግሞ እናረቦ ሽሜ ማለ ሽሜ ላናግረ ሽሜ ማለ ሽሜ ሽሜ ማለ ሽሜ ልስማ ሽሜ ልስ በቀለ የማስተውቀው ባረማው አሁን አለ አውራን ሊያደንቁክ ነው አንካ ሽሜ ሽሜ አንካ ምንድን ነው መተለው ማን ነው ስሙ ማን ነው ሰላም ነው ጌት እንደምን ደራሪ ደራሪ ሽመልስ በቀለ ነኝ በጣም ነው ፕሮግራም የሚያምረው አደንቀሃለሁ ለለ ነው ዋው ዋው ነው በጣም በጣም እጅነሽ ይቻለ ለኝ ግን እጅነሽ ይቻለ ለምን ለምን ወጭ ይ ለዚህ አጣ ባከረኝ ምንድን ነው የምትለው አንተ ደግግኝ አረ ሽሜ ሳባ ደግግኝ ጌጅ አዴ በሯዳ ነው በሯዳ ነው አፈልፈጂ ያመነን ስለማይመስለኝ በቃ ደናደር እንደውልልሃለን ቻው ቻው ጌታሁን በጠራራ ጻይ ደናደሩ ይያለኝ ዘክ የፍልፍሉ በደንብ ነው የሚሻውል እሺ መልስ በቃ ለምን አይደል እንዴት በለ አልፍ ነበር ሳሚ በጣም ጥሩ ችሎታ ነው ያለ በርታ ግፋበት እስቲ አንጂ በሱ ዝጊ ምን በማራሱ በሳሚ ነው በፍልፍሉ በማልስ ጋር በራሱ በሳሚ ለማንኛውም ሳሚ ስለመጣ በጣም ነው እናመሰግነው በርታ በጣም አዝናንተ ነህ በጣም ወደፊት ደግሞ የኛንም ድምጽ ተለማምደናል ተስፋ እናደርግ እሺ እናመሰግናለን በጣም ነው እናመሰግናለን ቀሪ የሁድን በኢቢኤስ ፕሮግራሞች ይቀጥላሉ መልካም ጊዜ EBS HD, EBS Cinema, EBS Musica, የEBS 3 ቻናሎች ናቸው። እነዚህን ቻናሎቻችን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ ሰብስክራይብ ያድርጉ። በሙዚቃ ዘና ማለት ሲያምሩ አዳዲስ የሀበሻ ቪዲዮ ክሊፖችን በEBS Musica ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በEBS HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን ምርጥው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደርቦ በሚያገኙበት EBS ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስ ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በEBS ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈልጎ ድረገጻችንን www.ebstv.tv ይጎብኙ። EBS